هني أرثوذكس أما إنني هيركوين زابل بولي أرنب ساكات لماريام هيركوين زاغوا دولة تركا سامنتا كماتكوين شو أمي وتاسيت أني لا بيم زامن من كاريلا مسألة وسبالة ما تجيب لي جيلا أنا سنقرا تروز يا زلمة روتشي ما هنات ياري أورو ديال أنا سنرى الفلك ملج بتشام ولا الفلك على وجهي كاد ميك اب نس سوق أقول له إني تعلم ተፈራ ይባላል የተወልጅ ያደኩት ወንጂ ነው ያሳደገችኝ አያቴ ናት እና እናቴ የሶስት ወሮኜ ነው ለአያቴ ሰጠችኝና እናቴን አላቃትም ብዙም እሷ ምን ይሄን ኮለደሽ በኋላ አባቴ ምን ይርግዞኝ ነው ተረግዤ ነው እሱ በህይወት የሌለው እና እሷም ወደ ጅቡቲ ሄዳ በዛ የውጭ ዜጋ ገብታ የራሷን ህይወት በፈረንሳይ ተኖራለች እናኒ ካያቴ ጋር ያደኩኝ ብቻዬን ነኝ ያደኩትም ብቻኛ ነኝ ላያቴ እና በዛ ህይወት ይያለው የዛሬ 15 አመት አያቴ ውጭ አያቶቼ ወንዱም ሴቷ ማያቴ ከበዚህ ዓለም ያልፋሉ ለኔ ኢትዮጵያ ምድረ በዳ ናት ወንድም የለም እህትም የለኝም እና ወደ አረብ ሀገር ሄድኩኝ አንድ ጓደኛ ያወሰደችኝ እና እዛ ያለሁኝ ያያቴ ዘመዶች ቤት እንስራልሽ ብለው በር ወደ 450 ሺህ ብር የውሸት ፎቶ እየላኩልኝ እየላኩ ብር ሰራን ይያሉ በሶስት አመት ስመጣ ባዶ ቦታ ነበር ያገኘውትና ተመልሽ ሄድኩኝ እና አንድ ጓደኛዬ አብሮ አደገና እሰራልሻለሁ እኔ ብላ እሷም ለዛሬ ናዝሬት ላይ ቤት እንድሰራ ረዳችኝ እናም እዛ በቆይታ እኔ እና ተዳርቲ ያጂና ልጅ ወለጂ ብቻሽን ከመቃሪ ብላ መጣው ተመልሼ እና መጥቻ ገባው ሁሉ ግዜ መቼም ሴቶች ታቃላችሁ ልጅ አለ መውለድ መንደሆነ እና ዘመዶቹ በጣም ነበር የሚቃወሙኝ አላውቅም መንደሆነ ከሁለት አመት ቆይታ በኋላ ሐኪም ቤት ሲሄድ ምንም ነገር የለብኝም እሱም ፊቱን ያዞረ መጣ ታሊያየን ከሱ ጋር ከዛ በኋላ ጓደኛዬ እኔ ትዳር አልፈልግም ልጅ ብቻ መውለድ ፈልጋለሁ ብዬ ከእድሜ ከነሰ ሰው ጋር ሁሉ ጠኝቻለሁ ገና በፊትም አውቀው የልጅነት ጓደኛዬ ውጪ ነበር እና ተመልሶ መጥቶ አብረን እየኖርን እኔ ኦርቶዶክስ አማኝ ነኝ ሄድኩኝ ጸበል ቦሌ አራብ ሳቃጥ ለማርያም ሄድኩኝ እዛ ወደ ሁለት ወር ከሳምንት ተቀመጥኩኝ ጮም ይወጣ ሰይጣን የለብኝም እዛ ምንም ነገር የለም ጸላይ ወጸበላለሁ ግን መጥቼም ልጅ የለም ጓደኛዬም አብሮ አደገ ባለች ስለ ጌታ ነገረችኝና እሱ አጸለየችልኝ አስጠርታ ነብይ እንትናት ጸለየችልኝ ግን ልቤ ቅበዘበዛል በቆየት አልቻልኩም በመሃል ግንብ መጋቢት ላይ 2014 መጣው እዚህ የመስመር ጸሎት ነበረ እና ሲጸለይ ነብይ ደረሰ ከድሜ ላይ ይስጥክላን ተዘርግ ይብዛ ሲጸለይ አስራ አንድ ሳምንት ተጠብቀሽ ተመርመሪ አለኝ። በቃ
መጋቢት 13 2014 ላይ ነበር የመጣሁት። እንደዚህ ወኝ ከጓደኛዬ እየተደበኩኝ ኦርቶዶክስ ቤተክርስቲያን መሄዳለሁ። በመሃል ሐኪም ቤት ከሱ ጋር በጣም ጣላለሁ። እሱ ከጋብቻ ውጭ የወለደው ልጅ ስለነበረ እኔ ማታግዝልኝ አንተ ልጅ ስላለክ ነው እያልኩ እዚህ አዲስ አበባ በጸጋ 22 አካባቢ ጓደኛዬን ወጥሪያት ቦታውን ነግራኝ እሷ በጌታ ናት ከልጅነቷም ጀምሮ ሄድኩኝ። እዛ 10 ሺህ ብር ያህል ወጪ አወጣው። ምንም ነገር የለብኝም። በኋላ ላይ ድጋሜ ደምሽ ወደ ህንድ አገር ሄዶ መመረመር አለበት ለምን እንደዚህ እንደማትሽ ብለውኝ ባሮክ የሚባል ላብራቶሪ ላኩኝ። እሱን እየጠበቅኩ ነው እዚህ መጥቼ ቃል ወጣልኝ። እና ቀርቶ እርጉዝ ነሽ በተባልኩኝ በማግስቱ ተደወለልኝ። ከዛ ዲኤንኤ አይሰራም ነበረ ደምሽ በአንድ ቀን መላክ አለበት ብለው በማግስቱ ደወሉልኝ። እኔ ግን እርጉዝ ነኝ። ይህስ ነግጣችሁ ስነግራችሁ ዝገዛ ዘመዶቼ ማህናት እያሉ ያወሩብኛል። ማህናት ነው የሚሉኝ። እኔን የሰራችሁ ቤት የአያቷ ቤት የኛ ነው ይላሉ። እነሱ ለንብረት ነው፣ እኔ ብቻዬን ምድረ በዳ ነኝ። አይዞሽ፣ እስቲ አጨብጭቡላት እስቲ ለዚች እህታችን። መናገር እንኳን አቅቷታልና ጓደኛሽ አለች እዚህ? ፍሬወት ፍሬወት ነይ እስቲ። ፍሬወት ለስንት ጊዜ ነበር አንቺ ሞክረሽ ያቃተሽ? አራት ጊዜ ፌል አድርጎብኛል። ዋው! አይዞሽ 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 አይዞሽ። አራት ጊዜ ይጨነግፍብሻል። ቤተሰቦችሽ እንደገና በቃ የአያቴ ዘመዶች ናቸው። ማናት ነው ማናት ይላሉ። እኔ ጆሮ ለባለቤቱ ባዳ ነው አላቅም። ይሁን ሁሉ ይሳለቁብኛል። ቤት ሰላም የለኝም። ከሱ ጋር አፍ ለአፍ መቃጠም አንችልም። አንተ ልጅ ስላለ ነው ላለው እኔ ባረገዝኩ ቁጥር ከአልጋ መውረድ ያቅተኛል። ተኛለሁ አል የሚወርድብኝ እጄ ላይ ያለ ይመስለኛል። እንደዛም ሆኖ ይወርዳል። ከአንተ ቃል ካወጣ ገንዘብሽን ሁሉ ክደዋል። እውነት ክደውኛል። እግዚአብሔር ግን ሌላ ቤት ሰጠኝ። ሰራው ቤት ሰጠኝ። አሁንም ብቻዬን ነኝ። ጓደኞቼ ባለትዳር ጋገብቼ ስወጣ ቤቴ ስገባ ጨለማ ነው። የኔ ቤት ሳቅ የለም። ሳድግብ ልጅነት ነው። ስለዚህ ጸሎት መስመር ላይ በነበርሽ ሰዓት አው 11 ሳምንት ተጠብቀሽ ሳምንት በኋላ አው ሄደሽ ተመርመሪ አልከኝ። 11 ሳምንት መጋቢት ላይ 13 መጋቢት መጣው። ግንቦት ላይ እኔ እርጉዝ ነኝ። በ11 ግንቦት ላይ ሄደሽ ስታደርጊ እርጉዝ ነሽ። ዋው! ኢየሱስ ክርስቶስ ጌታ ነው። ዘውዲ ተረጋግቷል። ምንም የለም። ሁሉም መነጋገር ያውንኩኝ እሷ ታውቃለች። ማንም አያምነኝም። እስካሁን የገዛ ጓደኛዬ አታምነኝም። እውነት እርጉዝ ነች ትለኛለች። ዘመዶች አስሬ ነው የሚጠይቁት። አስሬ የሚወዱኝ መሬት ይስማሉ። የሚጠሉኝም እንደዛ። እግዚአብሔርን አመስግኑልኝ። ኢየሱስ ክርስቶስ ጌታ ነው። አሜን አሜን አሜን። እስቲ እህታችን መናገር አቅቷታልና የሆነውን ነገር እስቲ ትነግረናለች አጠር አድርገሽ። እግዚአብሔር ይመስገን። እግዚአብሔር ትልቅ ነው። ትልቅነቱን በሰው አይቻለሁ። ለምን ምንም አልወልድም ብላ ነው የምታስበው። ከመጸለዩም በፊት ያው እኔ ብዙ ነገር የእግዚአብሔር ነገር ነግራታለሁ። እግዚአብሔር ትልቅ እንደሆነ ግን ያው እንዳለችው እየተደበቀች ትሄዳለች ምናምን
እና ሙሉ ህይወቷ በቃ ጭልም ብሎባት ተስፋ ቆርጣ ነው ያለችው እና እዚህ መምጣት እንዳለባት ስትነግረኝ ሂጂ በቃ ይጸልይልሽ ይሆናል ብያት መጣች ከተጸልይላትም በኋላ ጥርጣሬ ያላት ማለት እንዴት እግዚአብሔር ትልቅ ነው እግዚአብሔር ያሳይሻል ጠብቂላት ነበር 11 ሳምንት 11 ሳምንት እንትን ትል ነበር ትፈራ ነበር አይሆንም ብላ ከዛ ያው ሆነ ኢየሱስ ክርስቶስ እግዚአብሔር ትልቅ ነው እግዚአብሔር ከተናገረ ይሆናል አሜን እስቲ አንድ ሰው ጮክ ብሎ እግዚአብሔር ከተናገረ ይሆናል በሉ እስቲ እግዚአብሔር ከተናገረ ይሆናል በሉ የተናገረው ነገር በሉ የተናገረው ነገር ይፈጠራል ይፈጠራል አሜን አሜን እስቲ ከዚህ በላይ አሜን በሉ አሜን ኢየሱስ ክርስቶስ ጌታ ነው አሜን ዛሬ ለአንድ ሰው እግዚአብሔር አምላክ የሚናገረው ነገር በህይወቱ ላይ ይሆንለታል አሜን እልልታና ጭብጨባ አምጡ ባካችሁ እግዚአብሔር አምላክ ይባረክ አንቺ ገና ለብዙዎች ምስክር ትሆኛለሽ አሜን እግዚአብሔር አምላክ አንቺ ወልደሽ ገና አቅፈሽ አሜን መተሽ ጣላቶችሽ ፊት አሜን ተመሰክሪያለሽ ገና አሜን እግዚአብሔር አምላክ ድንቅ ነገር ያረጋል አሜን እስኪ አሜን በይባክሽ አሜን አሁን ስንተኛ ወርሽ ነው 6 ወር ዋው ለጌታ ለኢየሱስ ክርስቶስ ክብር አሜን አሜን በኢየሱስም በሰላም ተወልጃለሽ አሜን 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 እግዚአብሔር አምላክ ታሪክሽን ቀይሯል አሜን የጌታ መንፈስ በሚያስደንቅ ክብር አግኝቶሻል አሜን ሲያጨብጭቡ ለእግዚአብሔር ልጅ ለጌታ ለኢየሱስ በመሃል መጣውና 3 ወር እንዳለ አሁንም ስለመሳሳው ለም በቃ ካልከም አልወርድምና መጥቼ መሰክራለሁ ብዬ እዚህ ጋር ዘርዝሩ ተብሎ ጫው ሊወሰድ ነብይ ተሳራ ነበረች እዚህና ተስተውሽኝ እንደሆነ ወዴ ንክኛልኩሽ አስኝልኝ ብዬ ነቃሽ በጣም ፈራ ነበር አሁንም ደግሞ የዛሬ 15 ቀን እንደዚህ አሁን ነብይ ደረሰ እዚህ ማል ነበርኩኝ ስለዚህ በዶቼ በጣም ራሴ ደመኛል ስለሰውና ለዘዳሬም በጣም ነበር ሚያሜ ከጉባኤ ማል ተራይ በሾክ በዙሪያ ሻጠሩብሽ በለተናገርከኝ ዚጋ ገታረስ አሁን ነው የሁድ 15 ቀን ጠርተኝ ከጉባኤ ማል አሾክ ነበር በዙሪያ እውነት ነው አና ከዛ ቀለ በሰክር ነበር የመጣሁት ግን ፈርቼ ቁጣልኩኝ እዛ ጋር ወጣሁኝ ቃል አወጣልኝ በትዳርሽ ተሰቃይተሻል አይደል ትዳር አቅቶሻል አልከኝ ጓድ በጓደኞችሽ በዘመዶችሽ ተናገርከኝ እዚህ ይሆንልሻል ብለኛል ይሆንልኛል አሁን አያቴንም እህቴንም አግኝቻለሁ ሃሌሉያ አሜን ሰይ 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 ለእግዚአብሔር ክብር ለጌታ ለኢየሱስ ክርስቶስ ከዚህ በለጠ ክብር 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 እልልታና ጭብጨባ ለጌታ ኢየሱስ ክርስቶስ ጌታ ነው አሜን ቾቻችሁን ዘርጉና እግዚአብሔር አምላክ ተአምራት አርጎልሻል ብሏል አሜን አሜን ይህ የርሱ ተአምራት ብሎ የርሱ ተአምራት ለዘላለም ጸና አሜን ለዘላለም ጸና አሜን ለዘላለም ጸና አሜን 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 እልልታ አምጡ ለጌታ ክብር አምጡ ለጌታ ኢየሱስ ክርስቶስ ጌታ ነው ሰይ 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 የሚገርም ነው እግዚአብሔር አምላክ ይባርክሽ ፍሬዎት አሜን በእውነት እግዚአብሔር እንደ መልአክ እሷ ጋር ልኮሻል አሜን በብዙ በረከቷ ነሽ እግዚአብሔር አምላክ ይባርክሽ ተባረኪ አሜን አሜን ያጠበጨባችሁ እግዚአብሔርን ይባርካችሁ ሸኛው ተባረኪ የእግዚአብሔር ሰው ምን አለች እህታችን በቃ ጭንገፋው አለች ከሁለት ወር በላይ አይቆይም አለች እሱ ብቻ አይደለም አለች እየተደጋገመ የሱ ቤተሰቦች ሰፈርተኛው ጎረቤቱ ሲያስጨንቀኝ አንድ ነገር ወሰንኳለች ልጅ ላምጣ አልኳለች
ፕሮሰስ አደረኩ አለች አዲስ አበባ እሷ ደሞ አይቻልም አለችኝ አለች እሱን ደሞ ስትከለክለኝ አንድ ነገር አሰብኩ አለች እግዚአብሔር ይስጠኝና ላርግዝና የተወለድኩበት ምድር ወንጂ ነው መሄድ አልችልም አለች ምክንያቱም ይስቁብኛል ያንጓጥጡኛል እቺ ድሜው አለፈ መካናት አትወልድም ይሉኛል አለች እሱን ስለሚሰድቡኝ ፍርሃት ስላለኝ ስለምሸማቀቅ አንድ ነገር አምላኬን ለመንኩት አለች ልጅ ስጠኝና ማርገዜን ከተማዬ ላይ ሄጄ አሳይቼ ከዛ በኋላ ይውሰደው አልኩኝ አለች በያለው ነጥ በያለው ግን አንድ ነገር ሆነ አለች የሚጠፋ ሳይሆን ሁለት ወር አልፎ ሶስት ወር አልፎ ስድስት ወር ደርሻለሁ እግዚአብሔርን ባርኩልኝ እያለች ስም የተባረከ ይሁን እግዚአብሔር ክብሩን ይሰጥ ለጌታ ለኢየሱስ ክርስቶስ ከዚህ በላይ ክብር ከዚህ በላይ እልልታ ከዚህ በላይ ጭብጨባ አምጡ ሳይ ይችላል ጌታ አረ አሜን በሏ እግዚአብሔር በሉ እስቲ ተአምረኛ ነው በሉ የተአምራት አምላክ ነው አሱ እስቲ እልልታ ለጌታ አምጡ ባካችሁ ሳራ ልጅ ባገኘች ጊዜ የልጁን ስም ይስሐቅ አለች ማለት ሳቅ ማለት ነው ራሱ እና ለባሌ ለአብርሃም ይሄንን ደስታ ማን በነገረልኝ በቃ እኔ ቤት ደስታ ገብቷል አለች ሳቅ ገብቷል አለች ስለዚህ የልጇን ስም ይስሐቅ አለች እግዚአብሔር አምላክ ሳቅ ከቶልሻል አለች አሜን አሜን ቤቴ ሳቅ ሞልቷል አሜን አላቶች ያዩ እግዚአብሔር አምላክ ከፍ ከፍ አርጎሻ አሜን እግዚአብሔርን አመስግኑ እልልታ ጭብጨባ ለጌታ ስጡ እግዚአብሔር ትልቅ አምላክ ነው በእውነት ጌታ ኢየሱስ ይባርክሽ ተባረኪ አሜን ያጨበጨባችሁ ሸኙዋት እንኳን ደስ አለሽ ገብቶልኛ እሱ የኔ ወዳ እሱ የኔ ረኛ ለምን ዘገለ ለምን ልቤ ፍራ ለመንዘገለው እስቲ ቀስላችሁ ድገሙት ምህረቱ ምህረቱ ገኖ በሚላናይ እንካሚ ሁሉ ወርቀን እንዳይ ጨለማዬን ሁሉ አብርቷል ዘንድ ጋዜ ከኔርቋል ምህረቱና ቸርነቱ ለጊዜ ቀጠሎኛ አይተውኝም ለዘለዓለም ኢየሱሴ ቃል ገብቶልኛል እሱ የኔ ወዳ አሜን ለምን ልቤ አራት አመቴ ነው አለች ልጅ የለኝም ያልሞከርኩት ሙከራ የለም አለች እግዚአብሔር ደግሞ እሷ እየተናገረች የዛሬ አመት አለኝ እሱ ከየት አገር ነው የመጣሽው ወንጂ አሁን የምስክርነት በቅርብ ስለምናየው ነው 1 2 3 4 5 6 7 8 9 10 11 11ኛ ሳምንት ላይ ሄደሽ ተመርመሪ ወሰጂ በኢየሱስ አሜን አሜን አይ ፕሮፌሳይ ምክንያቱም እግዚአብሔር አምላክ በህይወትሽ ላይ ያለው ብዙ አንካሳ ነገሮች ዛሬ ፈውሳቸዋል ሃ ማዲያ ቦሶ ፕሮዲያ የትዳር ህይወት አያለው ባዶ ዜሮ ግን እግዚአብሔር አምላክ ዛሬ በህይወትሽ ላይ ሰው እጁን የሚጠቁምብሽ ነገር እስከሚያጣ ድረስ ኦ ካናይ ፕሮፌሳይ ሄና ከእግዚአብሔር ሰው የማያረግልሽ ነገር እግዚአብሔር ያረጋል ዛሬ ላይ አንቺ እቴ እንደ እሾክ የሆኑብሽ ሰዎች አሉ እሾክ ወይ አትታያቸው ወይ አታቆሚ ወይ አትቀጥ ግራ የገባሽ ሰዎች አሉ እነኚህ ሰዎች ላንቺ መተሳሰር ዋና ምክንያት ናቸው እግዚአብሔር አምላክ ዮሴፍን ከወንድሞቹ መካከል እንዳወጣው አንቺን ያወጣል ዛሬ ዳቪያ ሱማ ፓራቪ አንድ ሰው ጮህ አሜን አላለ እሺ ዛሬ የመውጣት ቀን ነው ይበል ሄ ቲማማ ራቫሲያ ካፑያቲያ አንድ ሰው ጮህ የመውጣት ቀን ነው ይበል ሃሌሉያ አሜን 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 ዲማ ኮቭራዲያ አገዘኝ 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 ኢየሱስ አገዘኝ
አገዘኝ ስለዚህ ታላቅ የማይሉኝ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።